ቢኤንሲ አልሙኒየም፣ ዋሊያ ቢራ፣ አያቴ የህዝብ ሀብትና ሊፋን ሞተርስ ናቸው አጋሮቻችን። ከልብ ነው እናመሰግነው። አንድ ትልቅ የስፖርት ሰው የክብር ዶክትሬት አገኙ። እኚህ ሰው በኢትዮጵያ የዘመናዊ ስፖርት ሲጀመር መጀመሪያ ላይ ሁሉንም አይነት ስፖርቶች የሚወዳደሩ የነበሩ ሰው ናቸው። ያልሞከሩት የለም። ከአጭር እስከ ረዥም ርቀት ውድድር ሩጧል፣ ዘሏል። ኢትዮጵያንም በኢንተርናሽናል ውድድር መድረኮች ወክሏል። ከአንድም ሁለቴ በስፖርት ዞን እንግዳም ሆነው ቀርቧል። እድሜ እየቆጠረ እየጨመረ በመጣ ቁጥር እኚህ ሰው እውቀታቸውን እያካፈሉ በስፖርት ቤተሰቡ ዘንድ ከፍተኛ ቦታ እያገኙ ነው የሚገኙት። እኚህ ሰው አትሌት ዋሚ ቢራቱ ናቸው። አትሌት ዋሚ ቢራቱ ቅዳሜ ዕለት ሪፍት ቫሊ ዩኒቨርሲቲ የክብር ዶክትሬት ዲግሪ ሰጥቷቸዋል። ይሄ በጣም ደስ የሚል ነው። ምክንያቱም ታሪክ ለሰራ ሰው ጃጋማ ስልክ መስመር ላይ ይገኛል። ልጃቸው ጃጋማ ዋሚ ጋር ከስፖርት ዞን ነው የሚደውልልህ። ከዚህ በፊትም እንግዲህ በስፖርት ዞን እንደቆይ በማድረግ ይታወቃል። በመጀመሪያ ይታወቃል አባትህ አትሌት ዋሚ ቢራቱ የክብር ዶክትሬት አገኘ የሚባለው ጊዜው አሁን መቶ ዓመታቸው ላይ እንደው በእድለኛ ሆኖ በህይወት ኖረው ነው ይህንን እድል ያገኙትና በጣም የዘገየ ነው ለማለት አደፍርም። እሱን በቃ እኔም የእናንተን ሀሳብ እጋራለሁ። ለምን እኔ ከልጅነት የጀምሮ ስፖርት ሜዳ ሲሄድ ሲወዳደር ልብሱን ይዘው በጣም ሲቆይብኝ ርቄ ሄጄ አብሬ ሞራል ለመስጠት እንትን እላለሁ እና ጽናቱ የተለየ ነው። በቃ አሁን እንግዲህ መኳንንት የዚህ ጋር መግለጽ ካስፈለገኝ አባዬ በስሙ የሚኮፈስ ሰው አይደለም፣ ስራንም የማይንቅ ሰው ነው። ስለዚህ ጡረታ ሲወጣ ቀጥታ ሴሚሲ አፓርትመንት እዛ ጥበቃ ይሰራ ነበረ። ጥበቃ አድሮ የማራቶን ሩጫ ሲኖር ቀጥታ ይመጣል። እኔ ስቴዲየም ጠብቀዋለሁ፣ ይሮጣል። ሮጦ ሩጫውን ይጨርሳል። ያንን ለመጨረስ አንዴ በጣም አስቸጋሪ ሁኔታ ነበረና ውሃ ጥን ገጠመው። ፍሩት ቤት ነበረ፣ ፊት ለፊት ሄዶ ያንን ፍሩት ወስዶ ብርቱካን ነው ያንን በጥርሱ ነክሶ የተወሰነ ሳክ አድርጎ ያንን ካለ በኋላ እኔ የምጠብቀው ቀይ መስቀል ጋር ነው። ብርቱካን ገዝቼ ልቄ ነው የምጠብቀው። እዛ ጋ አባዬ እንካ ብዬ እንትን ስለው አይ ልጄ አግኝቻለሁ አለ። ውድድሩ ተጠናቆ ቅዱስ ጊዮርጊስና ቡና ጨዋታ የሚያደርጉበት ሰዓት ነው። እኔ እዛ እየጠበቅኩት ነው። ህዝቡ ለእሱ ያለውን አክብሮት ተነስቶ ገለጸ። እሱ የጀመረውን ነገር መጨረስ እንጂ ማቋረጥን አያውቅም። ስለዚህ ይህንን ጽናቱን እስካሁን ድረስ ጠብቆ መቆየቱ ለኢትዮጵያ ህዝብ ክብር ነው እና ሽልማቶቹ እንዲህ ወደኋላ የመጡ ቢሆንም የሚያስደስት ነው። ግን ቀደም ብለው ደግሞ ቢሆን የበለጠ የሚያስደስተው ይሆናል ብዬ አስባለሁ እና እኔም የእናንተን ሀሳብ እጋራለሁ። መቋንቲ የመጨረሻ እናድርገውና ጃጋማ፣ ያው በጣም የሚያስገርመው የአንጋፋ አትሌት ዋሚ ቢራቱ ነገር ውስጥ አንደበታቸው ነው። እንግዲህ 101ኛ ዓመታቸውን ሊይዙ ነው
2010 ስንገባ ማለት ነው 29 ላይ 100ኛ አመታቸውን ማክበራችን የሚታወስ ነው። እንደው ይሄ የመናገር ባህላቸውን ስታይ ምንም አይነት ነገር የመሳት ለምሳሌ ቀን ሁሉ ይቆጥራሉ። ባንድ ኢንተርቪው ኦፕት ስፖርት ዞን ኢንተርቪው ያደረጋቸው 1955 ማክሰኞ ቀን 5 ሰዓት ከ10 ያሉ ነው የሚያወሩትና አንተ ገርሞህ ነበር። እኔም ማላስታውሳቸው ነገሮች ሁሉ ያስታውሳልና አባቴ በጣም የሚገርም ሰው ነው ብለሃል። እንደው ይሄን ተፈጥሮ ስታይ ምንድን ነው የምትለው አንተ? እኔ በቃ ከስፖርቱ ጋር ቀጥታ ግንኙነት አለው ብዬ ነው የማስበው። አሁን ቤት እኔ ለመጠየቅ ሲሄድ አልጋ ላይ ሆኖ የሚሰራቸው ጂምናስቲኮች አሉ። ሁልጊዜ በቃ ቁጭ ስል ያወራኛል። የበፊት ነገሮችን ጠቅሶ ይገልጽልኛል። ያንን ደጋግሞ መናገሩ የማስታወስ ችሎታውን እየጠበቀለት እንደመጣ ነው። የውጭ ጋዜጠኞች መጥተው አሁን ሲያዩ ፊዚካሊ ያለውን ስትሬንግ ሲያዩ የማስታወስ ችሎታውን ሲያዩ በቃ በጣም ነው የሚገረሙት። እና ከስፖርት አለመለየቱ ራሱን ከብዙ ጎጂ ነገሮች መጠበቁ እግዚአብሔር እድሜን ጤናን እንዲሁም ደግሞ በስፖርት የሰራውን እንትን ባርኩል በእንደሱ አይነት መልኩ ለመሆን ችሏል ብዬ አስባለሁ። እና ከስፖርቱ ጋር የተያያዘ ነው። የሚገርም ለሽልማት እየሄደ መኪና ውስጥ በቀደምለት ቅዳሜ ነሐሴ 20 ማለት ነው ጃገማ አለኝ። አደራ ልጄ እንዳትደብቀኝ አለኝ። ምኑን አባዬ አልኩት። ታላቁ ሩጫ እሮጣለሁ፣ ስለዚህ እንዳትደብቀኝ ምክንያት እንዳታቀርብ ብሎ አለኝ። እሺ አባዬ፣ እኔ አሁን አንዳንድ ሁኔታዎች ሳይመቻችሁ ስቀር ይህን ያህል ነው መሰጠቱ፣ ይህን ያህል ነው። ያም ነው የማስታወስ ችሎታውን እንትን እንዲል ያደረገው ብዬ አስባለሁ። የመቶ አንድ አመቱ ተሳታፊ ይሆናሉ ማለት ነው በህዳር ወር ታላቁ እውነት ነው ከእግዚአብሔር ጋር። በጣም የሚገርም ነው። እጅግ በጣም ይገርማል። እንግዲህ ለአባትህም ረዥም እድሜ ይስጥልህ። ጃጋማ ከስፖርት ዞን ጋር ቆይታ ለማድረግ ስለመረጥ ከልብ እናመሰግናለን። ጥሩ ቀን፣ ደስ ብሎናል። የሰራ እውቅና ሲሰጠው በጣም ነው ደስ የሚለው። መልካም ቀን ይሁንልህ ጃጋማ። አሜን። ቴንክ ዩ። እኔም እናንተን በጣም አመሰግናለሁ። መልካም ቀን ይሁንላችሁ። ጥሩ። እሺ ጃጋማ። ጃጋማ ዋሚ ነው የአንጋፋውና የታላቁ አትሌት ዋሚ ቢራቱ ልጅ። ስለ አባቱ የክብር ዶክትሬት ማግኘት ያወራው እጅግ በጣም ይገርማል። ዳር ሰይድ እነዚህ መቶ አንድ አመታት ማለት ደግሞ በዓለም የስፖርት ታሪክ ውስጥ ብቻ አይደለም፣ በዓለም ፖለቲካ ታሪክ ውስጥ በእነዚህ ትልልቅ በሚባሉ ጦርነቶች፣ በሁለተኛው ዓለም ጦርነት፣ ከዛም በኋላ ባሉት ትልልቅ በሚባሉ ነገሮች ሁሉ ያለፉ አመታት ናቸው። እነዚህ ነገሮች ደግሞ እንደ ወታደርም ወታደር ነበር አባቱ ነበሩ እንደ ወታደርም ኢትዮጵያን በዓለም አቀፍ ደረጃ ለመወከል ጫፍ እንደደረሰ በተለያዩ ውድድሮች ላይ ወክሎ ደግሞ ውጤታማ እንደሆነ በጣም በርካታ 30 ወርቆች፣ 20 ብሮች፣ 10 ነሐስ ካልተሳሳትኩኝ በህይወት ዘመናቸው በተወዳዳሪነት ዘመናቸው ያመጧቸው በተለያዩ ውድድሮች ላይ ማለት ነው። እና እነዚህ ነገሮች ሁላ አጠቃለው ያዙ የሚንቀሳቀሱ የኢትዮጵያ ስፖርት እስትንፋስ ናቸው ማለት ይቻላል። እና 101 አመታቸው ላይ መኖራቸው አሁንም ደግሞ በክብር ዶክትሬት መታወሳቸው በጣም ትልቅ ነገር ነው። እዚህ ጋር አንድ ቅር የሚለኝ ነገር ምን እንደሆነ ታውቃለህ? በኢትዮጵያ ውስጥ እኚህ ሰው ኢትዮጵያዊ ባይሆኑ ለምሳሌ እንግሊዛዊ ቢሆኑ ከማንም በላይ በዓለም ውስጥ እጅግ ገነው የሚነገርላቸው ሰው ይሆኑ ነበር፣ አሊያም ደግሞ ሌላ ሀገር ቢሆኑ እና ቋሚ የሆነ ነገር የእሳቸውን ታሪክ የሚያስታውስ ቋሚ የሆነ ነገር አለመኖሩ ስታስብ በእርግጥም በዚህ ዘመን ያለው የመገናኛ ብዙሃን እኛንም ጨምሮ ማለት ነው ሁሉንም ጠቅሼ ነው ማንሳት የምፈልገው እና በቃ ለኢትዮጵያ የተሰጠ ነው 100% ለማለት በጣም ያስቸግራል። እና የኢትዮጵያ ነገር ቅድሚያ የሚለው እንደነዚህ አይነት ሰዎች ለምሳሌ በህይወት ካለፉ በኋላ ስለነበራቸው ነገር ጥቂት አውርተ ከዛ በኋላ እንደሚረሱት እንደተረሱት አይነት የስፖርት ጀግኖች ሆኖ ማለፍ በጣም ከባድ ነው። ስለዚህ የክብር ዶክትሬት ማግኘታቸው አሁን የሚናገረው ነገር ልጃቸው የጡረታ ደሞዛቸው 790 ብር ነው ብሎ ተናገረ። እና 101 አመታቸው ነው። በኢትዮጵያ የአትሌቲክስ ታሪክ ውስጥ ትልቅ ስም ያላቸው ሰዎች ከመፈጠራቸው በፊት በጣም ብዙ ጥረት ሲያደርጉ የነበሩ ሰው ናቸው። የአበበ ቢቂላ ጓደኛ ናቸው። አበበ ቢቂላን በውድድር ያሸነፉ ሰው ነበሩ። በአበበ ቢቂላ በሄደበት የሮም ኦሎምፒክ እሳቸው መሄድ የሚገባቸውም ሰው ነበሩ፣ በተለያዩ ምክንያቶች ቀሩ እንጂ። እነዚህ ነገሮችን ግምት ውስጥ ስትከትና በኢትዮጵያ ስፖርት ውስጥ ያላቸውን ታሪክ ስትመለከት በእርግጥም ታሪካዊ ሰዎችን የማክበር ባህላችንና የማስታወስ ስለ እነሱም የማውራትና ስለ ቀጣዩ ትውልድም የማስተላለፍ ነገር እጅግ በጣም ደካማ መሆኑን የምናይበት ነው። ስፖርት ዞን